ሰላም ውድ የዩቱብ ቻናላችን ተከታታዮች እንዴት ናችሁልን? ዛሬም እንደተለመደው አንድ ምርጥ ሙቪ ባጭሩ እናሳያችሁ መጥተናል። በ2018 የወጣው የድራማ ዘውግ ያለው ዘሰርድ ዋይፍ የሚል ፊልም እንቃኝ ይሆናል። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እያደረጋችሁ እንዲሁም የቪዲዮ ላይክ ያድርጉት። ፊልሙ የሚጀምረው ሁለት ጀልባዎች በሐይቁ ላይ ወደ ሌላ ሀገር ለመሄድ ሲጓዙ ያሳየናል። እናም በጀልባው ላይ የተቀመጠችው አንዲት ሜ የምትባል ልጅ ያሳየናል። እንዲሁም በጉዟቸው ላይ ሐይቁን ትዳብሰዋለች። ከትንሽ ቆይታም በኋላ ወደ ሌላ ከተማ ደረሱ። እናም እንደ እንግዳቸው አድርገው የከተማዋ አለቃና ሌሎች ሰዎች ተቀበሏት። ምሽት ላይ የከተማውን ነዋሪዎች ሴቶች ሲጫወቱ እናም ጥሩ ጊዜ ሲያሳልፉ ያሳየናል። ድግሱ ላይ ከአገልጋዮቹ አንዱ ለሜ በርበሬ ያለበትን እና ፍራፍሬዎችን ያቀርብላታል። እሷም ለመብላት ተቀመጠች። ነገር ግን በድግሱ ላይ ሙዚቃውን በምታቀርብ ዘፈን በጣም ተመሰጠች። ከድግሱም በኋላ አልጋ ላይ ከአንድ ሰው ጋር ተቀመጠች። ከመተኛቷም በፊትም ወንዱም የእንቁላልን አስኳልን በማንኪያ አውጥቶ ሆዷ ላይ ያንሸራትታል። እሷም ትተኛለች። የሚያደርጉትን ያደርጋሉ። በማግስቱ ጠዋት ላይ ከእንቅልፏ በመነሳት ወደ ስራ ከመሄዷ በፊት የአምልኮ ስርዓቱን ለመፈጸም አሰበች። በዛውም ቀን በጠዋት ሌሎቹ የቤት ሰዎች ላማ ልትወልድ ስለደረሰች እንድትወልድ ይረዷታል። ማታ ላይ የቤቱ ሰዎች እጇን በመሸጥ የራሳቸውን ልብስ ለማግኘት ሲያስቡ የቤቱ ዋና አለቃ አባት የልጅ ልጁንና አዲስ ፈረስ ማግኘት እንዳለበት እንደሚፈልግ ይናገር። በማግስቱም ልጅቷን ከሌላ ሰው ጋር እናገኛታለን። ለቁርስም ዶሮዋን እያጠቡት ነበር። በዛም ማታም ሌሎቹ ሚስቶች ለቤቱ አዲሷ ሴቶች ባሎቻቸውን በአልጋ ላይ እንዴት ማስደሰት እንዳለባቸው ሲያወሩ ከሴቶቿ አንዷ ባሏ አልጋ ላይ ሲሆን የተለየ ባህሪ እንደሚያመጣ ትነግራቸዋለች። እናም አንደኛዋ ደግሞ የእሷም ባል እንደዚህ እንደሚሆን ምን ያህል እንደምትወደው ትነግራቸዋለች። በማግስቱም አንዲት ልጅ የእሷን እርዳታ ፈልጋ መጣች። ጸጉሯንም ስታስተካክልላት ነበር። እናም በዚህም ምክንያት ጸጉሯን የሚያምር አድርገው ሰራችለት። ከቀኑ ምሽት ላይ የሴቷ ባል በመበድበክ ወደ እሱ በቀስታ እንድትመጣ ይጠይቃታል። በዚሁም ምክንያት ደስታ ይሰማዋል። እሱም የሚፈልገውን ታደርግለታለች። በምሽቱም ትዕይንት ላይ እስኪመሽ ድረስ ነገሩ ይቀጥላል። በማግስቱ ጠዋት ሊን ከምትባል የሩዙን ምግብ ለማዘጋጀት አብረው ይሰራሉ። እናም በዛም ሰዓት ላይ ሊን የወር አበባ ይታያትና እናቷን በዚህ ነገር እንድታግዛት ጠራቻት። ሌሎቹ ሴቶቹ ደግሞ ልብስ እያጠቡ፣ ወንዶቹ ደግሞ በእርሻ ስራ ላይ ሲሰሩ ቀኑን ያሳልፋሉ። በመጨረሻ ሁሉም የቀኑን ስራ ሲጨርስ ሊንና ልጅቷ በአንድ ክፍል ውስጥ አሪፍ ጊዜ ያሳልፋሉ። እናም ልጅቷ ወደ ላይ ላትና ሊንም ህመሟን ለማስታገስ አብሯት ትደክማለች። ድንገትም ሊን በመንገዷ ላይ እያለች በትንሿ ልጅ ምክንያት የያዘችውን ትደፋለች። እናም የቤቱ ሴቶች አንዷ ለአገልጋዮቹ የተደፋውን እንድትተው ይነገራታል። በቀጣይ የቤቱ አባት ስለ ቡድሃንና መልሳዊ ፍልስፍና ነገሮች ለሜ ሲነግራት ቤት ውስጥ ያለችው አስተሄድ ደግሞ እግሩን ታጥበዋለች። በቀጣይ ትዕይንት ላይ ሴትየዋ ከባድ ስራዋን እንድትሰራለት በመፈቅደዋ ቅጣት ተሰጣት። ሌሊት ላይ ሁሉም ሰው ይተኛል። እዛት ካሉት ሴቶች ውስጥ አንዷ ስታድግ ወንድ መሆን እንደምትፈልግ ትናገራለች። በዚህም መንገድ ወንድ ብትሆን ኖሮ ብዙ ሚስቶች ይኖሯትና በሕይወቷ ትደሰት ነበር። በዚያው ምሽት የቤቱ አባት ከሌላኛዋ ሚስቱ ጋር ጊዜውን እያሳለፈ እሷም ጨርሳ ሴቶቹ በአልጋ ላይ ትቀላቀላለች። ሌሊቱ ገና ሳይነጋ ከአልጋው ላይ ተነስታ ወደ ጫካው ትሄዳለች። ራሷንም ለማረጋጋት አስባ ነበር። ነገር ግን ጫካ ውስጥ የእግር ዱካ ሰማች። እናም የሆነ ሰው ሲደበቅ ተመለከተች። እናም ዱካውን በመከተል የማቃሰት ድምፅ ሰማች። እናም በሰውየውና በሰራተኛዋ ግንኙነት
ውስጥ የሚደረገውን እንቅስቃሴ አየች። ባየችውም ነገር ተደናገጠች። ሰራተኛዋ ግን እያንዳንዱን እንቅስቃሴ በደስታ እየገለጸች ነበር። ወደ ባሏ ወይም ወደ ቤቷ አባወራ ሄዳ በጎኑ ትተኛለች። ወንድና ሴቱ ግን አሁንም ያንን ነገር እያርጉ ይመለከታል። ሜይ ደግሞ ከባሏ አጠገብ ተኝታ አልጋ ላይ ታለቅሳለች። በቀጣይ ሜይ ትጸንሳለች። የቅድሙ ሰውዬ እና ሴቷ በስራ ተይዟል። ሰውዬው ከዛ ይህን ነገር ከእሷ ጋር በመፈጸሙ ቅጣቱን ይቀበላል። እሷም ደግሞ ወደ ቤተ መንግስቱ ይወስዳቷል። በቀጣይ ቤን እና ቤተሰቦቿ በደስታ ቁርሳቸውን አዘጋጁ። ከሰዎቹ ጋር ለቁርስ ተቀምጣለች። እናም ለህፃኑ ጤንነት ሲባል ጓቫየት የሚባለውን እንድትበላ ይነገራታል። በቀናቸውም ላይ እዛ ካሉ ከቤት እመቤቶች አንዷ ለሜ ለቤተ መቅደሱ የሚዘጋጀውን ዶሮ እንዴት ማቅረብ እንዳለባቸው ታስተምራታለች። እናም ስራዋን ከጨረሱ በኋላ ወደ ቤተ መቅደሱ ያመራሉ። ሜም ትንበረከክና ወንድ ልጅ እንጂ ሴት ልጅ እንዲሰጣት ትለምናለች። በዚሁም መንገድ በቤተ መቅደሱ ሴት ልጅ የወለደችው ወንድ ልጅ የወለደችው እሷ ብቻ እንድትሆን ትማጸናለች። ከጸሎቱም በኋላ በርችቱ ስነ ስርዓት ላይ ከሰዎቹ ጋር ትታደማለች። በቤታቸው በሚመለሱበት ሰዓት ሜይ እና አሊስ ስለ ሊን ጋብቻ ያወራሉ። ምክንያቱም እድሜዋ እየሄደ ነው። ቤታቸውም ሲደርሱ አብሮ ጊዜያቸውን ያሳልፋሉ። በቀጣይ ትዕይንትም ላይ አንድ ልጅ የማያውቃትን ልጅ እንዲያገባ በመደረጉ በንዴት እያለቀሰ ይጮዋል። እናም እናቱ ትመጣና ከዛ ስሜት እንዲወጣ ትረዳዋለች። እናም ሁሉም ነገር መልካም እንደሚሆን ቃል ትገባለታለች። በዛም ጊዜ ትንሿ ልጅ የታመመውን ጥጃ ስትነካ ሌሎቹ ሚስቶች ደግሞ ያባብሏታል። ምክንያቱም ጥጇ በሰርጋቸው ወቅት ልትሞት ነው። በዛም በጣም ተናዳለች። ቁርሷንም ለመብላት ፍቃደኛ አልሆነችም። በማግስቱ ጠዋት የቀድሞ ልጅ የሚወዳት ልጅ ቤቱ መጥቶ ፍቅሩን ይገልጽላታል። ነገር ግን እሷን ትቶ ቤተሰቦቹ ያጩላትን እንዲያገባትና ለቆት እንዲሄድ ትነግረዋለች። በአመሻሽም ከባድ ዝናብ ጣለ። ያ ልጅም ይታመምና እዛም ባሉ ሴቶች እንክብካቤ ይደረግላታል። አሁንም የሚወዳትን ልጅ እንዲተዋት ይነግራታል። በሚቀጥለውም ትዕይንት ላይ ሊንና ሌሎቹ እመቤቶች የወር አበባቸውን ለማስቀጠል ያወራሉ። ከዚያም አገልጋዮቹ አንዷ ጽንሷ እንደተቀናጀ ሰሙ። ማታ ላይ ሄዳ ክፍሏ ላይ ታለቅሳለች። አንዷም እመቤት ሄዳ ችግር እንዳለባት ትጠይቃታለች። እሷም ወንድ ልጅ መውለድ እንደምትፈልግ በመናገር ለቅሷን ትጀምራለች። ነገር ግን ይህ በዕጣ ፈንታ የሚወሰን ነው እንጂ እሷ ፈልጋ የማታመጣውን ነገር እንዳልሆነ ነግራት አረጋግታት ካረጋጋቻት በኋላም በማግስቱ የቤቱን አባት ሜይ ልብሱን ታለብሰዋለች። ሌሎቹም እንደዛው ሌላ ዝግጅት እንዳለባቸው ልብሳቸውን ይለባብሳሉ። እናም ያ ልጅ ጽንሱ የወረደባትን ሲያስነሳ እናያለን። ነገር ግን ምሽት ላይ ነገሮች እንደቀጠሉ እንመለከታለን። ሜይ በቤተ መንግስቱ እየዞረች በመንገዷ ላይ አንድ ሴትን ታያለች። እናም ያችን ሴት በክፍሏ ምሰራዋን እየሰራች ነበር። እናም ቅድም ያየነው ልጅ ለእሷ ምንም ለየት ያለ ዴንታ የሌለው ይመስላል። ነገር ግን እሷ የምታደርገው መቀጠል ጀመረች። ነገር ግን ልብሷ ልታወልቅ ስትል እንድታቆም ጮሆ ይነግራታል። ይህ በእንዲህ እንዳለ ከቤቱ እመቤቶች አንዷ ሆድ ታሻሸዋለች። እናም እንዲህ እያወሩ ጊዜያቸውን ያሳልፋሉ። በዚህም መሀል ሜይ እስማ ስትል ሴቷ ታስቆማታለች። ሜይም ሴቷ እሷ እንዳልወደደቻትን በማሰብ ልቧ ይሰባል። ስለዚህ ፍቅራቸውን የሚቀጥሉት አይነት አይሆንም። በማግስቱ አንዳንድ ወንዶች በማታ ላይ የተፈጠረውን ያወራሉ። በተናደደባት ልጅና በአገባት ሴት መሀል የልጁ ወላጆች ልጁ እሷን ማግባት እንደማይፈልግ ስለተናገረ፣ ነገር ግን የልጅቷ አባት ደግሞ ማደግ እንዳለባት የነበረባትን ግዴታዋን መውጣት ስለማልቻለች ብሎ ያስባል። እናም ውይይታቸውን ሲያበቃ የልጇ አባት ከቤቱ ሲወጣ ንጹሕ ልጅ ሴቱን ክፍያ ያያታል። በሚገርም በሚቀጥለው ትዕይንት ሜይ ወደ ባህል ሐኪሙ ትሄዳለች። እናም የሌሊቱ ምጥ ይቀጥላል። እናም በመሀል ለሞት ተዳርሳ ነበር። አንድ የቤቱ እመቤቷን ሜይን ከመሞት አዳነቻት። እናም ሜይ ስትረዳ የወለደችው ልጅ ወንድ ሳይሆን ሴት እንደሆነ ተረዳች። እናም በነገሩ ትንሽ ተበሳጨች። ነገር ግን ህፃኗን ትመገባታለች። ያ ልጅ ደግሞ እስካሁን አባቱን
ሰርጉ እንዲሰርስ ተንበርክኮ ይለመነዋል። ጠዋት ለሚያይ የምታለቅሷ ልጅ አቅፋ ታባብላታለች። በሚቀጥለው ቀን ደግሞ ሜይ ልጇን ይዛ ሌሎች የቤተሰቦቹን አባሏት ነጭ ልብስ ለብሶ ሲጸልዩ እንመለከታለን። እናም ነጩ ልብስ የሚለበስበት ምክንያት የቤተሰቡ አንዲት ሴት የቀብር ስነ ስርዓት ላይ እየተፈጸመ እንደሆነ እንረዳለን። ሁሉም የሬሳ ሳጥኑን ከከተማው ይዞ እያወጡ በድብርት ስሜት ውስጥ ነበሩ። እናም የአስክሬኑን የያዘው ጀርባ ያልታወቀ ቦታ ይወስዷል። ከዛም በኋላ ሜ የምታለቅሷን ልጇን ጡት ስታጠባ እናያለን። እናም በዛው ምክንያት ማልቀሷን ታቆማለች። አበባ የበቀለበትንም ቅጠል ቀጥሳ ለልጅቷ ትሰጣታለች። ይሄ በእንዲህ እንዳለ ኒያን ልጅቷን ራሷን ጸጉሯ ስትቆርጥ እንመለከታለን። እናም ፊልሙ ሲያልቅ በበዛው በፈሰፊ ፈገግ ትላለች። እሺ ተመልካቾቻችን እንደወደዳችሁ ተስፋ እናደርጋለን። ለዚህ የዩቱብ ቻናል ሰብስክራይብ እንድታደርጉ በትህትና እንጠይቆታለን። እንዲሁም ሀሳብ አስተያየታችሁን ኮመንት ሴክሽን ላይ አስቀምጡ።